ሰላም ዴት ቆያችሁ ነው ዲያምባ ዲጂታል ተመልካቾቻችን የረቡና 12/2013 አዳዲስ መረጃዎችን ይዘን ቀርበናል። በዚህ መረጃ ሰዓታችን ከያዝናቸው ጉዳዮች መካከል ጠቅላይ ሚኒስትር አብይ አህመድ ቱርክ አንካራ ተገኝተዋል። በሌላ በኩል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከአሜሪካ የአፍሪካ ቀንድ ልዑክ ጄፍሪ ፌልትማን ጋር ተወያይተዋል። የሕወሃት ታጣቂዎች በአማራ ክልል ሰላማዊ ህዝብ ላይ ዓለም አቀፍ የጦር ወንጀል ሳይፈጽሙ እንዳልቀረ ተዘግቧል። ከሕወሃት ጋር በተያዘ በኦሮሚያ ክልል ሁለት ከተሞች ቡድኑን የሚያወግዙ ሰልፎች ተደርገዋል። አራቱንም ጉዳዮች በዝርዝር እንመለከታቸዋለን። ውድ ተመልካቾቻችን ሁልጊዜም እንደምንላችሁ በየዕለቱ ለእናንተ የምናቀርባቸውን መረጃዎችና ሌሎች ዝግጅቶቻችንን በቶሎ እንዲደርሳችሁ የዩቲዩብ ቻናላችንን ሰብስክራይብ ማድረግ የምናጋራቸውን ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጓቸውና ቢመለከቷቸው ደስ ይለናል። አሁን ወደ ዕለቱ አዳዲስ መረጃዎች እናልፋለን። እስከ ፍጻሜው አብራችሁን ቆዩ በአክብሮት እንጋብዛለን። ወደ ቀዳሚ መረጃ ስናመራ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከአሜሪካ የአፍሪካ ቀንድ ልዑክ ጄፍሪ ፌልትማን ጋር ተወያይተዋል። የፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ ከአሜሪካ የአፍሪካ ቀንድ ልዑክ ጄፍሪ ፌልትማን ጋር መወያየታቸውን የውጭ ጉዳይ ሚኒስቴር አስታውቋል። አቶ ደመቀ ወራሪ ኃይል ሲሉ የጠሩት ሕወሃት በሰሜን እዝ ላይ ከፈጸመው ጥቃት ጀምሮ አሁን ያለበትን ዝርዝር ሁኔታ አስረድተዋል። በአሁኑ ሰዓት ይህ ኃይል በአማራና አፋር ክልል ግልጽ ወረራ፣ ዘረፋ፣ ግድያና ማንኛውም ሰብአዊ ኢኮኖሚያዊና ማህበራዊ ጥፋቶችን እያካሄደ መሆኑን ጠቅሰው የሁሉ ጥፋትና የሀገር ክህደት እየፈጸመ የአሜሪካ መንግስት ድርጊቱን በሚመጥን ደረጃ እንዲሁም የሁለቱን ሀገሮች ግንኙነት የሚመጥን ጥፋትን የሚያጋልጥ ምላሽ መስጠት እንደሚገባውና ጠቅላይ ሚኒስትሩም ገንቢ ሚና እንደሚጠብቁ መግለጻቸው በመረጃው ሰፍሯል። አምባሳደር ጄፍሪ ፌልትማን በበኩላቸው የአሜሪካ መንግስት የኢትዮጵያ ህዝብ በሕወሃት ላይ ያለውን አመለካከት በውል እንደሚረዱ ገልጸዋል የተባለ ሲሆን አሜሪካ በኢትዮጵያ ላይ ያላት ፖሊሲ የኢትዮጵያን ሉዓላዊነት፣ ሰላምና አንድነትን በማስጠበቅ በማረጋገጥና በማስቀጠል ላይ የተመረኮዘ መሆኑንና የሁለቱን ሀገራት ግንኙነት በእነዚሁ መሰረታዊ መልህቆች ላይ ተመስርቶ እንደሚቀጥል ገልጸዋል። አክለውም በሁለቱ ሀገራት መካከል ያለው ግንኙነት ቀጠናዊ ትርጉም እንዳለው መግለጻቸውን በመረጃው ተካቷል። በመጨረሻም አምባሳደር ጄፍሪ ፌልትማን በኢትዮጵያ በሚኖራቸው ቆይታ ከተለያዩ የመንግስት ባለስልጣናት ጋር ውይይት እንደሚያደርጉ ይጠበቃል ተብሏል። ተከታዩ መረጃ ስናልፍ በአዳማና ቢሾፍቱ ሕወሃትና ሸኔ የሚባለውን ቡድን የሚያወግዝ ሰልፍ ተካሂዷል። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጁትን ሕወሃትና መንግስት ሸኔ የሚለውና ራሱን የኦሮሞ ነጻነት ሰራዊት በሚል የሚጠራውን ቡድን የሚያወግዝ ሰልፍ በአዳማ ከተማ ተካሂዷል። በተቃውሞ ሰልፉ ላይ ሸኔና ሕወሃት የኢትዮጵያ ህዝብ ታሪካዊ ጠላቶች ናቸው፣ ለኢትዮጵያ ሰላምና አንድነት ዘብ እንቆማለን የሚሉና ቡድኖቹን የሚያወግዙ መፈክሮች መስተጋባታቸው ተመላክቷል። በተመሳሳይ ቢሾፍቱ ከተማ ነዋሪዎችም ሕወሃትና ሸኔ ሽብር ቡድኖችን የሚያወግዝ ሰልፍ እያደረጉ እንደሚገኙ የሚያመለክቱ የፎቶ መረጃዎች ወጥተዋል። በሌላ መረጃ የሕወሃት ታጣቂዎች በአማራ ክልል ሰላማዊ ህዝብ ላይ ዓለም አቀፍ የጦር ወንጀል ሳይፈጽሙ እንዳልቀረ ተዘግቧል። የሕወሃት ታጣቂዎች በአማራ ክልል ሰላማዊ ህዝብ ላይ ፈጽመውታል በተባለ የበቀል ጥቃት ዓለም አቀፍ የጦር ወንጀል ሳይፈጽሙ እንዳልቀረ የእንግሊዙ ቴሌግራፍ ጋዜጣ ይዞት በወጣው የምርመራ ዘገባ አመልክቷል። የሕወሃት ተዋጊዎች በሐምሌ ወር መገባደጃ ግድም ፈጽመውታል በተባለ ጥቃት በሰሜን ወሎ ዞን የገጠር መንደሮችን በከባድ መሳሪያ ከደበደቡ በኋላ ቤት ለቤት እየዞሩ ያገኙትን ሰላማዊ ሰው እንደረሸኑ በዘገባው ላይ የተጠቀሱ የዓይን እማኞች ተናግረዋል። ኃይሎቹ በአፋር ክልል ድንበር አቅራቢያ ባለች የገጠር መንደር በትንሹ 50 መኖሪያ ቤቶችን ሙሉ በሙሉ በእሳት እንዳቃጠሉ ከሳተላይት ምስሎች ማረጋገጥ እንደተቻለ የጠቀሰው ዘገባው መንደሮቹ በተቃጠሉበት ወቅት ግን በአካባቢው ጦርነት ስለመካሄዱ ማስረጃ የለም ብለዋል። በዚሁ ጥቃት ከመቶ የሚገመቱ ሰዎች ሳይገደሉ እንዳልቀሩ የተገመተ ሲሆን ቴሌግራፍ ቁጥሩን ከአማራ ክልል ሹማምንት ለማረጋገጥ የመገናኛ ዘዴዎች መቋረጥ እንቅፋት እንደሆነበት ነው ያመለከተው። ይኸው ጥቃት ተፈጽሟል በተባለበት ወቅት የፌዴራል ሰራዊት ስፍራውን ለቆ ወጥቶ ስለነበር ነዋሪዎችን የሚከላከላቸው እንዳልነበርና በአንዳንድ አካባቢዎች ነዋሪዎች ራሳቸውን ለመከላከል ጠመንጃ ቢያነሱም የሕወሃት ኃይሎች በአጸፋው በህዝብ ላይ እንደተኮሱና የእርሻ መሬት እንዲሁም ቤታቸውን አቃጥለዋል። ቴሌግራፍ ዲኤክሶፕን በተባለ የእንግሊዝ የምርመራና ትንተና ድርጅት አስደረግኩት ባለው ማጣራት በአፋር ክልል አዋሳኝ ላይ የሚገኝ አጋምሳ የተሰኘ መንደር ሙሉ በሙሉ ወድሟል። በዘገባው የሕወሃት ኃይሎች ቃል አቀባይ እንደሆነ የተገለጸው ፍስሐ ተሰማ የተባለ ግለሰብ ጋዜጣው አገኘሁት ያለውን ምርመራ ግኝት ማስተባበሉም ተጠቅሷል። ከስምንት ወራት በፊት በትግራይ ክልል የጀመረው የፌዴራል መንግስትና የሕወሃት ኃይሎች ጦርነት በቅርብ ጊዜያት ወደ አጎራባች ክልሎች መስፋፋቱ ይታወቃል። በመጨረሻም ጠቅላይ ሚኒስትር አብይ አህመድ አንካራ ገብተዋል። ጠቅላይ ሚኒስትር አብይ አህመድና ልዑክ
ልዑካን ቡድናቸው ለስራ ጉብኝት ቱርክ አንካራ ማቅናታቸውን ጽህፈት ቤታቸው አስታውቋል። ጠቅላይ ሚኒስትር አብይ አህመድ በቱርክ ቆይታቸው ፕሬዝዳንት ረጀብ ጠይብ ኤርዶዋንን አግኝተው በሁለትዮሽና ቀጠናዊ የጋራ ትኩረት በሆኑ ጉዳዮች ላይ ይወያያሉ ተብሏል። ጠቅላይ ሚኒስትር አብይ አህመድ ወደ ቱርክ ያቀኑት ከአገሪቱ ፕሬዝዳንት ረጀብ ጠይብ ኤርዶጋን በቀረበላቸው ግብዣ መሰረት መሆኑን የተነገረው ይህ ጉብኝት የአገራቱ ዲፕሎማሲያዊ ግንኙነት የጀመረበትን 125ኛ ዓመት የሚዘክር እንደሆነም ተገልጿል። ውድ አምባ ዲጂታል ተመልካቾቻችን፣ የዛሬ አዳዲስ መረጃዎቻችን እነዚሁ ነበሩ። አመሻሽ ላይ እንደተለመደው በሰባት ዜናዎቻችን እንመለሳለን። እስከዚያው ድረስ በደህና ቆዩን።